ግብጽ ጦሯን ካርቱም አስገባች። ከባድ ማስፈራሪያ ተጀመረ። ኢትዮጵያ የዝነኛውን ዓለም አቀፍ ጋዜጣ ዘጋቢ አባረረች። ኦነግ ሸኔ አሰቃቂ ግድያ ፈጸመ። የአስር ዓመት ልጅ በተአምር መትረፉ ተሰምቷል። የኮሮናን ክትባት በመቸብቸብ ቢሊዮነር የሆኑት አዳዲስ ቱጃሮች ዝርዝር ይፋ ሆነ። የአቦይ ስብሐት ጉዳይ በድጋሚ ችሎቱን አወዛገበ። ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ፈታ ዴሊ ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ የመረጠችላችሁን አንኳር ርዕሰ ጉዳዮች ይዛላችሁ ቀርባለች። ከዝርዝሮቹ ጋር ሰናይ ቆይታ እየተመኘን ላይክ እና ኮሜንት በማድረግም እንደ ወትሮ አብሮነታችሁን ግለጹልን ለማለት ወደድን። ግብጽ ጦሯን ካርቱም አስገባች። ሱዳንና ግብጽ የጋራ ወታደራዊ ልምምድ ሊያደርጉ ነው። ሱዳንና ግብጽ የናይል ወንዝ ስጋቶችን መጠበቅ ዓላማ ያደረገ የጋራ ወታደራዊ ልምምድ ሊያደርጉ መሆኑን አስታወቁ። የሱዳን ወታደራዊ ሚዲያ ባወጣው መግለጫ የናይል ወንዝ ስጋቶችን ማስወገድ ዓላማ ያደረገ የጦር ልምምድ ሊያደርጉ መሆኑን ገልጿል። በጋራ የጦር ልምምዱ የግብጽና ሱዳን ወታደሮች ይሳተፋሉ የተባለ ሲሆን በልምምዱ ላይ ከእግረኛ ጀምሮ በሁሉም ክፍል የሚገኙ ወታደሮች እንደሚሳተፉ መግለጫው አክሏል። በሱዳን መሬት ላይ በሚካሄደው የጋራ ጦር ልምምድም የግብጽ ጦር በካርቱም የአየር ጦር ማዘዣ ከነመለማመጃ መሳሪያው መግባቱም ተጠቁሟል። የናይል ዘብ 1ና 2 የሚል ስያሜ ያለው ይህ ወታደራዊ ጦር ልምምድ በናይል ወንዝ ላይ ወታደራዊ ትብብሮችን፣ ልምድ መለዋወጥና ሌሎች ጥቅሞችን ማግኘት ዋና ዓላማው ነው ተብሏል። ሱዳንና ግብጽ ባሳለፍነው ሚያዝያ በሰሜናዊ ሱዳን ግዛት ተመሳሳይ የጋራ ጦር ልምምድ ማድረጋቸው ይታወሳል። ኦነግ ሸኔ አሰቃቂ ግድያ ፈጸመ። የአስር ዓመት ልጅ በተአምር መትረፉ ተሰምቷል። በምስራቅ ወለጋ ዞን ኪረም ወረዳ በእርሻ ሥራ ላይ የነበሩ ሁለት የአማራ ተወላጆች በአሰቃቂ ሁኔታ መገደላቸውን አማራ ሚዲያ ማዕከል ዘግቧል። ለዘመናት ከኖሩበት ሀብት ንብረት ካፈሩበት ልጅ ኩለው ከዳሩበት ቀያቸው ቦቃ ቀበሌና አካባቢው የኦነግ ሸኔ አሸባሪ ቡድን እንቅስቃሴ ስላሳሰባቸው ቀደም ብለው ቤተሰቦቻቸውን ወደ ኪረሙ አውጥተዋል። ይሁን እንጂ ወደ እርሻ ማሳቸው ቦቃ ቀበሌ በሄዱበት ትናንት ግንቦት 13 2013 ከጠዋቱ 3 ሰዓት ገደማ አቶ ታፈረ ገበየሁና ወይዘሮ መነን አገኘው በግፈኞች በአሰቃቂ መልኩ ታርደዋል ተብሏል። የጸጥታ አካል እስከ ቀኑ 10 ሰዓት ተኩል ድረስ ለመምጣት ባለመቻሉ አስክሬን ለማንሳት አልቻልንም የሚለው የሟች አቶ ታፈረ ልጅ የሚያግዘው ሰው ማጣቱን በሐዘን ተናግሯል። ወይዘሮ መነን ደግሞ ደም ከጠማቸው ይግደሉኝ እንጂ አለቅም፣ መሄጃ የለኝም ብለው ከእናቶ ታፈረ ተጠግተው ከሚኖሩበት ነው በኦነግ ሸኔ የተገደሉት። አብሮ በእርሻ ማሳ ላይ የነበረው የአስር ዓመት ልጃቸው ሮጦ ማምለጡን ለማወቅ ተችሏል። ነዋሪዎች መውጫ መንገድ ፈልጉልን ሲሉም ተማጽነዋል። ኢትዮጵያ የዝነኛውን ዓለም አቀፍ ጋዜጣ ዘጋቢ አባረረች። የኒውዮርክ ታይምስ ኢትዮጵያ ዘጋቢ ሚዛናዊ ያልሆነ ዘገባ በማቅረቡ ከሀገር መባረሩን የመንግሥት ባለሥልጣን ማረጋገጣቸውን አዣንስ ፍራንስ ፕረስ ከአዲስ አበባ ዘገበ። ኢትዮጵያ ውስጥ ለሁለት ዓመት ገደማ መቆየቱን ያመለከተው ሲሞን ማርክስ የተባለው አይርላንዳዊ ጋዜጠኛ በራሱ የትዊተር ገጽ የኢትዮጵያ መንግሥት ሐሙስ ዕለት ከሀገር እንዳባረረው ገልጿል። ጋዜጠኛው የኢሚግሬሽን ባለሥልጣናት ወደ ቤት ሄዶ ንብረቱን ለመሰብሰብ ብቻ ሳይሆን ሰዎችን ለመሰናበት እንኳ ፋታ አልሰጡኝም ሲልም የደረሰበትን ዘርዝሯል። የጋዜጠኞችን የመብት ይዞታ የሚከታተለው ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት በጠቅላይ ሚኒስትር አብይ አህመድ አስተዳደር የውጭ ጋዜጠኛ ሲባረር የመጀመሪያ መሆኑን በማመልከት ድርጊቱን ኮንኗል። የኒውዮርክ ታይምስ ዘጋቢው ከኢትዮጵያ ከመባረሩ በፊት በጻፈው ዘገባ ምክንያት ከትናንት በስቲያ ባለሥልጣናት ጠርተው አነጋግረውት እንደነበርና በአውሮፕላን ማረፊያም ለስምንት ሰዓታት አቆይተው ከእኩለ ሌሊት በኋላ በተነሳ አውሮፕላን እንደሸኙት አመልክቷል። የጋዜጣው ረዳት ሥራ አስኪያጅ ማይክል ስላክማን የኢትዮጵያ መንግሥት ሲሞን ማርክስን እንደ ወንጀለኛ በመያዝ ከቤቱ ንብረቱን እንኳን የሚሰበስብበት ፋታ ሳይሰጥ ማባረሩ አስጊ ነው ማለታቸውን አዣንስ ፍራንስ ፕረስ በዘገባው ጠቅሷል። የኢትዮጵያ የመገናኛ ብዙሃን ባለሥልጣን ኃላፊ መሐመድ ኢድሪስ ለዜና ወኪሉ በሰጡት ምላሽ ማርክስ ያለ ዘጋቢነት ሥራ ፍቃድ ሀገር ውስጥ መቆየት እንደማይችል ገልጸዋል። እዚህ ያለኸው ለሥራ ነው። ፍቃድ ካለ ትቆያለ። ፍቃድ ከተቀማህ ግን ኃላፊነት ያለው አካል ወደ መጣህበት ይመልሰሃል ማለታቸውንም አዣንስ ፍራንስ ፕረስ ጠቅሷል። አዣንስ ፍራንስ ፕረስ እንደዘገበው ማርክስ በትግራይ ክልል ስለሚካሄደው ውጊያ ጠንካራ ዘገባዎችን በተከታታይ ሰርቷል። የተሰጠው የሥራ ፍቃድ ባለፈው መጋቢት ወር ከትግራይ ተመልሶ ጥቂት እንደቆየ መሰረዙንም አመልክቷል። የኮሮናን ክትባት በመቸብቸብ ቢሊዮነር የሆኑት አዳዲስ ቱጃሮች ዝርዝር ይፋ ሆነ። የኮሮና ቫይረስ ወረርሽኝ ከተከሰተበት ከባለፈው ዓመት ወዲህ ወደ ቢሊዮነርነት የተለወጡ ቢያንስ 9 አዳዲስ የዓለማችን ቱጃሮች መኖራቸውን መረጃዎች አመለከቱ ሲል አልአይን ዘግቧል።
ሰዎቹ ወደ ቢሊየነርነት የተለወጡት በመድኃኒት አምራች ኩባንያዎቻቸው በኩል በብቸኝነት በያዙት የኮሮና ክትባቶች ባለቤትነት መብት መሆኑን ሀብታም ሀገራት የኮሮና ክትባቶችን ከመጠን በላይ ማጋበሳቸውን እንዲያቆሙ በማጠየቅ ላይ ያለው የተቆርቋሪ ተቋማትና የማህበረሰብ አንቂዎች ጥምረት People's Vaccine Alliance አስተውቋል። ጥምረቱ የቡድን 20 ባለ ሀገራት ዓለም አቀፍ የጤና ጉባኤ ትናንት ከመካሄዱ አስቀድሞ ባወጣው መረጃ በድምሩ 19.3 ቢሊዮን ዶላር ለማካበት የቻሉ አዳዲስ 9 ቢሊዮነሮች ተፈጥረዋል ብሏል። እንግሊዝና ጀርመንን የመሳሰሉ የቡድኑ አባል ሀገራት በተናጠል በበላይነት የተያዘውን የባለቤትነት መብት ለማስጣል ባለመቻላቸው የበርካታ አፍሪካውያን፣ ህንዳውያንና ሌሎችም የዓለማችን ድሆች ህይወት እያለፈ ነው። አዳዲሶቹ ቢሊዮነሮች ያካበቱት ድምር ገንዘብ ግን ዝቅተኛ ገቢ ያላቸውን አፍሪካን መሰል ሀገራት ዜጎች በሙሉ ከአንድ ጊዜ በላይ ለመከተብ የሚያስችል ነው። ሆኖም እነዚህ ዝቅተኛ ገቢ ያላቸው ሀገራት እስካሁን ያጠቃላይ ህዝባቸውን 0.2 በመቶ ነው የከተቡት። ካሁን ቀደም ከቱጃሮች ተርታ የሚጠቀሱ 8 ነባር ቢሊዮነሮች ገቢም በድምሩ በ32.2 ቢሊዮን ዶላር አድጓል። ይህ በአጠቃላይ ህንዳውያንን ለመከተብ የሚያስችል ገንዘብ ነው። በመሆኑም ኦክስፋምንና ሌሎች ዓለም አቀፍ ተቋማትን ያካተተው ጥምረቱ በባለቤትነት መብቶች ላይ ያለው ሁኔታ እንዲሻሻልና ፍትሃዊ የክትባቶች ምርትና ተደራሽነት እንዲኖር አበክሮ በመጠየቅ ላይ ነው። ጥያቄው አሜሪካን ጨምሮ ከ100 በሚልቁ ሀገራት መሪዎች፣ የኖቤል ተሸላሚዎችና ታዋቂ ሰዎች ድጋፍና ተቀባይነት ያገኘ ሲሆን በደቡብ አፍሪካና ህንድ አነሳሽነት ለዓለም ንግድ ድርጅት ቀርቧል። ተቀባይነት የሚያገኝ ከሆነ ክትባቶች በገፍ ተመርተው ዝቅተኛ ገቢ ባላቸው ሀገራት ጭምር እንደሚደርሱ ይጠበቃል። የአቦይ ስብሐት ጉዳይ በድጋሚ ችሎቱን አወዛገበ። የነ ስብሐት ነጋ የቅድመ ምርመራ ምስክሮች አሰማም ሂደት በሰበር ሰሚ ችሎት ያስቀርብ እንደሆነ ለመመርመር ቀጠሮ ተሰጠ። የናቶ ስብሐት ነጋ ጠበቆች በቅድመ ምርመራ ምስክሮች አሰማም ሂደት ላይ ያቀረቡት አቤቱታ በፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያስቀርብ ወይም ማያስቀርብ እንደሆነ ለመወሰን ለሰኞ ግንቦት 16 ቀጠሮ ተሰጠ። ቀጠሮውን የሰጠው ትናንት አርብ ግንቦት 13 የተሰየመው አንደኛ ሰበር ሰሚ ችሎት ነው። የተጠርጣሪ ጠበቆች አቤቱታውን ለሰበር ሰሚ ችሎት ያቀረቡት የቅድመ ምርመራ ምስክሮች አሰማም ሂደትን በተመለከተ የፌደራል አንደኛ ደረጃ ፍርድ ቤትና የፌደራል ከፍተኛ ፍርድ ቤት የወሰኗቸውን ውሳኔዎች በመቃወም ነው። አቶ ስብሐት ነጋን ጨምሮ 42 ተጠርጣሪዎችን የወከሉት ጠበቆች አቤቱታቸውን በጽሑፍ ለሰበር ሰሚ ችሎት ያስገቡት ረቡዕ ግንቦት 11 ነበር። ከጠበቆቹ መካከል 3ቱ ጉዳዩን ለማድመጥ ትላንት ለተሰየመው ሰበር ሰሚ ችሎት አቤቱታውን በዝርዝር አስረድተዋል። ጠበቆቹ በማብራሪያቸው በስር ፍርድ ቤቶች የተላለፉት ውሳኔዎች መሰረታዊ የሆነ የህግ ስህተት አለባቸው ብለዋል። ውሳኔዎቹ 8 የህግ ስህተቶች እንዳሉባቸው የጠቆሙት ጠበቆቹ እነዚህኑ በአጭሩ ለፍርድ ቤቱ አሰምተዋል። በአቤቱታው ከተነሱ መሰረታዊ የህግ ስህተቶች መካከል የስር ፍርድ ቤት ውሳኔዎች ለምስክሮች ጥበቃ ሲደረግ ሊሟሉ የሚገባቸውን መሰረታዊ ቅድመ ሁኔታዎችና ስነ ስርዓታዊ ቅድመ ሁኔታዎች ሳይሟሉ የተሰጠ ነው የሚለው በዋነኝነት ተጠቅሷል። ጠበቆቹ ይህንን ሲያስረዱ ፍርድ ቤቱ የተረጋገጠ ነገር ሳይኖር ግምት በመውሰድ ብቻ የሰጠው ውሳኔ መሰረታዊ የህግ ስህተት አለበት ብለዋል። ለምስክሮች ጥበቃ ማድረግ የሚቻለው ምስክሩ የሚያስረዳው ነገር በሌላ በማንኛውም ሁኔታ መረጋገጥ የማይችል ከሆነ እንደሆነ ያስታወቁት ጠበቆቹ የስር ፍርድ ቤት ግን ይህን ሳያመዛዝን ግምት በመውሰድ ብቻ ውሳኔ ያስተላልፋል ብለዋል። የፌደራል ከፍተኛ ፍርድ ቤት ጉዳዩን በተመለከተበት ወቅት አቃቢ ህግ ለምስክሮች ደህንነት ሲል ጥበቃ በማድረጉ ምክንያት የቅድመ ምርመራ ምስክሮች አሰማም ሂደቱ በዝግ ችሎት እንዲሆን መጠየቁን ጠበቆች በአቤቱታቸው አንስተዋል። የከፍተኛው ፍርድ ቤት ጉዳዩን ወደ መጀመሪያ ደረጃ ፍርድ ቤት መልሶ ክርክር እንዲደረግበት ከታዘዘ በኋላ ግን አቃቢ ህግ ቀደም ሲል በክርክሩ ላይ የጠቀሰውን ምክንያት ለሀገር ደህንነት ሲባል ነው በሚል መቀየሩን ጠቅሰዋል። የታችኛው ፍርድ ቤትም ይህንኑ መነሻ በማድረግ የቅድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎት እንዲሆን መወሰኑ ተገቢ አይደለም ሲሉም አክለዋል። በተጨማሪም አቃቢ ህግ የቅድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎት እንዲሆን የፈለገው ሚዲያዎች አዛብተው እንዳይዘግቡ በሚል እንደሆነ ጠበቆች አስታውቀዋል። ነገር ግን ሚዲያ እንዳይዘግብ ማድረግና ዝግ ችሎት ይሁን ማለት የተለያዩ ነገሮች ናቸው ያሉት ጠበቆቹ ሚዲያ እንዳይዘግብ ከተፈለገ ዝግ ችሎት ሳይሆን በሌላ መንገድ መከልከል ይቻላል ብለዋል። ሚዲያዎችን እንዳይዘግቡ ሲባል ብቻ ችሎቱ በዝግ መሆን የለበትም ሲሉ የተከራከሩት ጠበቆች መረጃ ከኛ ጠይቀው ሊዘግቡ ይችላሉ ብለዋል። የጠበቆቹን ማብራሪያ ደመጠው የፌደራል ጠቅላይ ፍርድ ቤት አንደኛ ሰበር ሰሚ ችሎት ጉዳዩ ለምርመራ ያስቀርብ ወይም ማያስቀርብ እንደሆነ ለመወሰን ለሰኞ ግንቦት 16 ቀጠሮ ሰጥቷል። ችሎቱ በዚህ ዕለት በተጠርጣሪ ጠበቆች የቀረበ የእግድ ጥያቄን እንደሚመለከትም አስታውቋል። የእግድ አቤቱታው የፌዴራል አንደኛ ደረጃ ፍርድ ቤት የቅድመ ምርመራ ምስክሮችን በዝግ ችሎት ለመስማት የያዘው ቀጠሮ በተያዘለት ቀን እንዳይካሄድ የሚጠይቅ ነው።
ውድ ቤተሰቦቻችን በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ ይላልን። በሌላ መረጃ እስክንገናኝ ቸር ቆዩን።